አርሶ አደር ታደሰ ቤትና ቤተሰቡ የሚባክን ጊዜ የለም። አይ ሮባፊ ወጣቱ ቀጣለ ከብቱን ይመክባል። አፉ ሽታና ጠረን እንዲኖረው መልካም ጠረን እንዲኖረው ጠንከረን እንድንስ ማስፋፋት አለብን ወደፊት ሌላ ምርት እንደሆን ቀን እንዲ ማሳፋት አገራችን ዳቦል ችግርጭ አሁን እኔ መስፈልግ ሙያ ነው ሙያ ነው ማውርስ ሙያ ትልቁ ነገር ሙያ ሳውርስክ አንተ ደግሞ ከኔ በለጠ እንደምትሰራ አለጠራጠረ በአርሲ ዞን ጥዩ ወረዳ ወዳዳውታ የገጠር ቀበሌ የታታሪ አርሶ አደሮች መኖሪያ ነው። ከአመት አመት በስፋት በሚያመርቱት የስንዴ ሰብል ምርትም ታዋቂ ናቸው። ታዲያ አርሶ አደር ታደሰና የ13 አመት ልጁ አልማው ስራቸውን ከማለዳው ከብቶቻቸውን በመመገብ ይጀምራሉ። እኔ ለበሮቹ እየዳዳና ሰላም ወጥሰላችሁ አንተ ታሸላችሁ አለ ያርሱ አድር ታደሰ ልጅ ተማሪ አልማ ይኸው በክረምት የረፍት ጊዜው አባቱን ያገዘ ሙያን እየቀሰበ ላይቷል። እኔ ለወሮች ተፈጠና ከዛ ወሉ በኋላ ቁርስ በልተን እዛጅ ያለችውን አረም ይህ አረም አረም አድርገ ተነስተዋል አስተካክለን ተሽዋ ተላድና ና ቶሎ እሺ ለገብቶች እሺ ታያ ታላ ነው ታያ ባላጅ ሰራለ
በነገራችን ላይ አልማው ከዚህ ቤት እናቷ በድንገተኛ ህመም የሞተችባትን የበግልገልን የመንከባከብ ኃላፊነትም አለበት። ወይዘሮ ብርቱካን የዚህ ቤት ሰዋልታና ማገርናት ያርሶ አደር ታደሰ ባለቤት የልጆቹ እናት ስራ ብዙ ናት። ዛሬም ማለዳ በስራዋ ላይ ተገኝታለች። ለጧት ቁርስ ስንዴ ነው የምናስፈጨው። ጧት ላይ ቁርስ ዳቦ ነው የምናረጋው። ለዚህ እናሽና እንጋገራለን። ለቁርስ ለዳቦ ጋግረን ቁርስ በልተው እንሸኛቸዋለን። በአርሲ ዞን ጥዩ ወረዳ ከአመት አመት ሰፊ የስንዴ ምርት ይመረትበታል። አርሶ አደር ታደሰ ለገሰም ከቀዳሚዎቹ የስንዴ አምራቾች አንዱ ነው። ዛሬ አርሶ አደር ታደሰና ልጁ በቡቃያ ደረጃ ያለውን የስንዴ ማሳ የመድኃኒት ርጭት የሚያደርጉበት እለት ነው። የአባት ወራሽ ልጅ እንዲሉ ልጅ አልማው በሁሉም ስራ ከአባቱ ጎን አለ። ግሬንጭ ማለት የማትገፋ ቅጠል እቺ ነች። ታሸገረችን ሁሉ ውስጥ እቺ ቅጠልና ሙጃ በቀላም ላይ ተደፍራችሁ ከሁሉም መሳርች ወሰላችሁ ስለሆነ ፈጠን ቋጠራ እንደ ስለሚኖራት አንተ ላይ አረጀ ነው ማለት። አረም ጠንከሰለች ማጥፋት ብቃቷ ከሁሉም በላይ ጠንከራ ነው። በጃችን ብንላቀው ያሽል ነበር አልጂ በጃችንም የተሰነቆ ሰፋ ሰፋል ነቅሎናል። ግን በጅ ቢተረም ምርጫ ነበር። ለሁሉም ቆንጆ ነው። ሁሉም ይፋፋል። ግን አልተቻለም። አሁን ቀጠቃጠመ ገና ከተረ ይበቁር ስለሆነ ለዛ አብዘዛ ስለዛ ማንችሎ ስለሆነ እናንተ አረመ ስለማንችል የሜካኒካል መጠቀም ግድ ይላል። ይጀምራል
لا ሀገሪን የመመገብ ኢትዮጵያን ከስንዴ ዘመናት ተረጅነትና ሸማችነት የመታደግ ትልቅ አደራ በእነዚህና በሌሎች ሚሊዮን አርሶ አደሮች ላይ ተጥሏል። ፍቀኝ ወደራ ከግራው ደቀኝ የነፈሰ ለሆነ ወደፊታችን ወደፊት እንደረጭ እኔ ቆራጣ ነው ምራጨው ሽክ ከደው ከሰደው ወደ ሰሜን አርሶ አደር ታደሰ ቤትና ቤተሰቡ የሚባክን ጊዜ የለም። ሁሉም እንደያቅሙ ራስን ለማሻሻልና ሀገርን ለመመገብ ጥሩ ግሮ የሚኖርበት ቤት ነው። አርሶ አደር ታደሰ ቀፎን በተገቢው ቦታ ሰቅሎ ማር ማምረት ብልሃትን ከአባቱ ተምሯል። ይህን ስራ ለተተኪው የ13 ዓመት ልጁ አልማው የማውረሱ ትክክለኛ ጊዜ አሁን ነው። ቀፎ ሽታና ጠረን እንዲኖረው መልካም ጠረን እንዲኖረው ሰላም ጋር ወጥራልኝና ወጥቶ እንፋታለን ከዛ ረሙን እናርማለን። ትክክለኛው ቦታ አስኪድ ፍለጋው አያልቅም። ዳገቱን መውጣት ቁልቁለቱን መውረድ ረጅም ጉዞ ፈረዳይና سلام عليكم ترش ديني سلامي انيا ድሮ ራኛው ነው ከብዶ ተጠብቅ ማለት ነው። እዚህ ለምና ዘመረው ዘይማ እንዴና እንዴና ነበር የሸማ ማታቢያ ቁልምሳ ነው ወንዙ ሸጌ መጣልሽ አለ ለማጠማዘዱ ይያል እንጫወት ነበር እንገጥም ነበር ጋ ሰላምታ ምናምን በቃ ይሄ ነው ቁልምሳ ማለት ይሄ ነው። አው ቀላል ብሎኛል። ከቁም ሳውን ዝማዱ ትክክለኛው ቦታ ተገኝቷል። አሎ ይያሙ ናልይ አንቀሰነ ዝስቅልና ነቧን እዚህ ያሰቅለን ዛሬ ነገ እንደምትገባ እርግጠኛ ነኝ። አሸጣ ከዛ እኛ አይጠገብነውን እንሸጣለን ገባ ላይ እናውላለን።
ዛሬ የሀገራችን በመግብ ራስን መቻል የአመራረት ቴክኖሎጂ ዕውቀትና አሰራር የያርሱ አደሩ የቤለ ቤት መወያያ ርዕስ ሆኗል። አሁን ወቅቱም ወቅቱም እኮ ዳቦ ያዝ ያዙ ቁርስ ስንዴ እያመረትን ስንዴ ነው የምንበላው። ምንድን ነበር የምትመርተው ለፊት? መሬት ያበቀለን እኛ ስንዴውንም ስንዴ እየተሻሻለ አሁን በቅርብ ጊዜ በአሁን የምን ምን እየመጣ እኛ ድሮ ቀጥ ብለን በእድሜያችን የደረሰ ጥቁር ስንዴ ከጥቁር ስንዴ ቀጥሎ ፈጠጤ ምን ምለውን ሁሉ በየአይነቱ እየዘራን ገብሱም ያንንም እያመረት ነው። እኛ ዳካ ቁብሳ እንዳ ነው ምንመርተው። አሁን አይተሻለለኛ መሬት እንደዚህ ኩታገጠም ስንዴ አሁን እኛ ድምፅተኛ ነው አቦ አይደል ተገኝ አይደል እንደዚህ ያለ እንደዚህ ዘሩት አሁን ስንዴ ያለ እንዳለ ኩታገጠም አደራጅተውን እኮ ነው ጎረና ስቴሽን ያደራጀን ተደራጅተን ኩታገጠም ነው እንደዘራ ነው ካክረን ማለት ነው ከሆነ አንድ አይነት ዘርተን በአንድ ቦታ ይሄ ሁሉ አሁን ያሽበት ሲጀምሮ ሴት እናቶ ከበደ ደጅ ስቶች ጋር እናቶ ሲዩን ደጅ ያለው በክራስ ተደራጅተው ነው ዘሩት። ስንዴ ለምግብነት የሚበቃንን ያክል ማምረት እንችላለን። ከዚያም አለፍ ሲል ለሌሎች መሸጥ እንችላለን። ይሄ ተራ የንግድ የገንዘብ ማግኛ ነገር ሳይሆን የታሪክ ለውጥ የታሪክ እጥፋት ጅማሮ ማሳያ ነው። የኢትዮጵያ የረሃብ የእርዛት ታሪክ የሚቀየረው በልጆቿ ላብ ነው። እኛ ጠግበን ከዚያ ከብቶቻችን መጥገብ አለባቸው። ከብቶቻችን ጠግበው ጎረቤቶቻችን መጥገብ አለባቸው። ስንረዳ የኖርን ስለሆን እኛም ኢትዮጵያ ኤድ ይያል መርዳት መጀመር አለብን። አንቸገሬ አንቸገሬ መንግስት ተከተለን ስንዲያምራት ወደ ስንዴው ነው የምንጠጋው። ስንዲያምራት ማለት አለብን። አንተ በርታና በእድሜ ያባለሽ እንደኛ ስታረግ ድረስ ራስልን አንተም ተጠቀም እኛንም ጥቀም ያባለችን መሬት ከመቼውም ጊዜ በላይ በየደረጃው ያሉ አመራሮች የአርሶ አደሩንና የግብርና ባለሙያዎችን ጥምረት ትፈልጋለች። ዘውትር የምትደክም የሀገራችን አምራችነት የአርሶ አደሮችን ውጤታማነትና ለውጥ አማትራ መታይ የግብርና ባለሙያ ናት። የወይንሸት ካሳይ ረጅም ተጉዛ በየአርሶ አደሩ ቀዬ ዘልቃ ስለ አርሶ አደሩ መለ ትረክማለች። አንዴ ሳይፋን ቢያሳ ሳይፈልጋ ማን ነው? እኔ ነኝ ሳፊ። እዴ ወኔ አኔ ነኝ እዴ ይያ ታላቁ አንዴ ልጋብር ምትሰላም ነው ኮምፖስትን አያትል አድርግልህና ስንዴውን እስቲ ምን ላይ እንደደረሰና ዋግ ምናምንም ስለተነሳ አልገባም ስለምቾክ ሌላ ጊዜ ምን ችግር የለም ሌላ ጊዜ ገባለሁና እስቲ አንዴ እንየውና ከዛን እስቲ ስንዴው ጋር እንሄድና እስቲ ስንዴው ላይ ደረጃ ላይ እንዳለ ታሳየኛለህ። አሁን ለፈርቶ ምናምን አሁን ታን እሱን አጥቼ ስንዴ ላይ ተጠቅኛለሁ። አስተፍለን ተጠቅኛለሁ። እኔ በቃ ደርሷል እኮ አይደል? እኔ ራሱ በስዋሪ ነው። ነይ በስዋ አይደል? በጣም አሪፍ ነው። አሪፍ ነው ለሐት። እንግዲህ ወዲህ መዳበሪያ መግዛት አልተቻለም። መዳበሪያ ውድነት እንደ ዓለማችን ከአቅም በላይ ስለሆነ ከእንግዲህ ወዲህ እንደውም በዚህ ኮምፖስት መንግስታችን ባዘጋጀለ በደረጃ ወረዳ ሁኔታ እንደውም በተሻለ የተፈጥሮ መዳበሪያ በዚህ ያዘጋጀ
ተቅላል ለማሳችን ማልበስ ኮተኮተና አፈሩን ስርስሩ እንደዚህ ኮምቦሱን ስርስሩ ስታረጋው መሬቱ አዲስ መሬት መታደስ መሬት ማደስ ማለት እንደዚህ ነው ለስንዴ ደግሞ አብሶ እንደገዳይ ደግሞ ስንዴ ምርት ይቀንስብናል ብለን እናስባ አንደኛ አረም ነው እሱም በጥሩ ሁኔታ እየተቆጣጠርኩ ነው አንዳንድ ሲሚያሮች ይታዩኛል ከዛ ውጪ በጣም አሪፍ ነው ሌላ ደግሞ አሁን እዚህ ጋር ስንዴ ላይ ማየት እና መጠበቅ ያለብን ነገር ቢኖር ዋግ ነው ዋግም በጣም መጠበቅ አለበት የግንድ ዋግም ይባላል ዋጭ ቢጫ ዋግ አለ እንደዛም ደግሞ ፍጃሬ የሚባል ጭንቅላት ነው የስንዴን ጭንቅላት ከደረሰ በኋላ እሸት ካደረገ በኋላ የሚይዝ በሽታ አለ እነኚህም በየሶስት ቀንና በየአራት ቀኑ ማሳህን እንዴት አደረ እንዴት ዋለ ማለት አለበት እኛም ከአብረነት ነን በጣም ነው በጣም ጥሩ ነው በርታ የተጋነው አካባቢው በክርስቲያን ደም በክላስተር ነው የምንሰራው ከእንግዲህ የምንዘራ በአንድ አይነት ነው በአንድ አይነት እናከራለን በአንድ አይነት እንዘራለን ስለዚህ ግብርና ስክስቲሽ እንዳስተማረን ሁሉ በአንድ አይነት ተቀባይ አንድ ተማከርና ወጎ ጎበታችሁ በአንድ አይነት ስሩ እንዳለ እንደዛ እየሰራን ያው ተቃል አንዱ ካንዱ ይኮረጀ ጥሩ ደረጃ ነው በቃ መጣ ይወለዱ ሁሉ ታው ሳምርቱ ምናምን እቴ ስንዴ ምርት በጣም ነው ደስ ቢል ስንዴ ምርት ማሳደግ ጠንከረን ስንዴን ማስፋፋት አለብን ወዴፍታ ሌላ ምርት እንደም ቀን ስንዴ ማስፋፋት አገራችን ዳቦ ልቸገረች ሀገሪን የመመገብ ኢትዮጵያን ከስንዴ ዘመናት ተረጅነትና ሸማችነት የመታደግ ትልቅ አደራ በነዚህና በሌሎች ሚሊዮን አርሶ አደሮች ላይ ተጥሏል። ሀገራችን በፊት እኮ እኛ የምንታወቀው በእርዳታ መንግስት እያሸገረ መንግስት ከሀገር ሄዶ እየለመነ እኛ ግን ጠንክረን ሁሉንም ገበሬ ጠንክሮ ራሱን ካሸነፈ ለሀገር ለወገን ይተርፋል እኛ አሁን ጠንክረን ሰርተን ለማን ከመንግስት እርዳታ ነፃ ለሀገር ገበያ ስናወል ገበያ ካዋል ክራሱ አንድ መንግስት ረዳ ማለት ነው አሁን ደሞ ወደፊት ደሞ ማለት ነው ወደፊት ደሞ ይበል ተሻሽሎ በእናንተ ዘበንም እኔ እንጃ አልጠራጠርም በጣም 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 ቴክኖሎጂ ተራቆ ወደ ውጭ እርዳታ ምናምን ለኢትዮጵያ ጠግባ ተራ ተራርፋ ኢትዮጵያ በልጽጋ ወደ ውጭ ኤክስፖርት እንደሚያደርግ መንግስታችን ነጻነት ከለመና ነጻነት እንደሚያገኝ አንጠራጠር ትልቁ ስራ ሰውን ሰው የሚያደርገው ማን ነው ይባል ስራው ነው ስራ ነው የሚያኮራክ ሳሰራ ቁጭ ብለክ እንዲበውንኩ እንዳከሬ ባመረስኩ ምናምን አለ ባለ ባለ ነገር መስራት ወይዘሮ ብርቱካን በስራ ለደከሙት ባለቤቷና ልጇ እንደ ወትሮ ሁሉ ምሳዋን ቋጥራ ወደ ማሳው ጉዞ ጀምራለች። የአርሶ አደር ታደሰና ቤተሰቦቹ ህይወት የሚሊዮን ኢትዮጵያውያን አርሶ አደሮች ህይወት ነው። ከራስ አልፎ ሀገርን የመመገብ የሀገርን የምግብ ዋስትና ለማረጋጋት የሚደረግ የዘውትር ትጋት።
ከለራስ ህዳርና ተሳስ ይባላል ይድራ አባበለ ሰምታል ሰማ ህዳርና ተሳስ የተባለው ለምንድነው በቃ ሁሉ ማዘርዙሮ ወርቃማ ሆኖ የሰራን ሁሉ እንዲህርጥቡ ይቅጠምጠ ወደ ፍሬ ተለውጦ ታየው ሁሉ ኮምባይን አጥርበታል ኮምባይን ይገባልን እንደሌላው እንደ ሰፋፊ ምናምን አላየም ሰፋፊ ግብርና ምናምን ይሰሩበት ቦታ እንደሱ አስገብተን ምናምን ወደፊት መኪና በቴክኖሎጂ ሰው የሚያወርሰው ያለው መኪና ምናምን ሀብት ያወርሰለን ትልቅ ለሰው ልጅ የሚወረሰው እንደነሳሳ ሙያ ነው ማወርስ ሙያ ይታላል በዚህ አሁንኛ በእኛ ህይወት አርሶ አደር የሚያስፈልገውን ነገር አያለ ትልቁ ነገር ሙያ ሳወርስክ አንተ ደግሞ ከኔ በለጠ እንደምትሰራ አልጠራጠረ ነገር ዛሬ ደግሞ ልጅ አልማውና አርሶ አደር ታደሰ በአቅራቢያቸው ከሚገኝ አንድ ትልቅ የምግብ ማቀነባበሪያ ፋብሪካ ለጉብኝት ተገኝተዋል። ከነሱና ከሌሎች አምራች አርሶ አደሮች የሚገኘው ስንዴ ሰብል ምርት እንዴት ባለ ሁኔታ ተዘጋጅቶ ለሚሊዮን ኢትዮጵያውያን ዜጎች እንደሚደርስ ተመልክቷል። ባለ በቁጥር ያረጋን ሜዳው ከዛ የሚያዘጋጅ ሰው የሚያዘጋጀው ኮንሰራይዝ የነገር ነው ሁሉ የሚያደርገው በጣም የሚገርም ነው ይሄ ሁሉ የስንዴ ምርት ነው አይደል ስንዴ ነው ሌላ የሚቀይጥ ነገር አለ ከስንዴ ሌላ ያው የሚጨመሩ ግብአቶች አሉ አዎ ሌላ ግብአቶች እንጂ ዋና እንትን የምንለው ነገር በስንዴ ነው እኛ እንደው ዋጋችንም እኛ ይሄን ከንከራከለ እኮ ድጋፍም እያደረገ ነው ማለት ነው አልሟ ያለ የኛ ስንዴ ምን እንደሚደርስ እኛ ደግሞ ታውቃለህ በክራስተር ያመረጠ ስለሆነ እንዲያው ለአፍሪካ ለጀመራ እኛ ለእንት ለብር እናስረከው ለነጋዴ አሁን እንደዚህ ሆነ ምረክ ወደዚህ ያመጣል ዞሮ እዚህ ይመጣል አሁን ደግሞ ብቻል ከጣታ ለአፍሪካ እናስረከዋለን ያንነ እንደው ማየት ምገርም ነው ምገርም በጣም ነው ይገርማታ አረ በጣም ደግ አገራችን እዚህ ያለ ታሪክ ማየታችን ራሱ ደስ ይለው አልቦ ያኔ ማታ ላይ መጠቀም ጥያቄ አሁን ተመለሰልን አዎ ወን አዩ አረ ያው እንዴ ነው በቃ ስንዴ ፍቃዴና ነው ሲደርሳ ስንዴ ሀገራችን እንዴ መጥቷል አብዮናል በስኩዲዮናል